سلام سلام ودي سايتو بيسابوش بتقامي ودنانت بك بيالو اهون لاي جيو يمت اوت مرجا يا ايتيوبيا امباسي بساودي عربيا يوت او مرجا نو فيزا تقوارتو البلوان يا فيزا قلقلو تسول لمان نو انديس مميلو نقراتشو اللو كزاو جي دوباي بهايا باديسو مالتنو يا كاتار تيكيت فيفا بميساتو تيكيت وده كاتار لمهيدو ساووش تيكيتو لقورتو ساووش اديس فيزا زغاشة اللو بلالتش انديم ساودي عربيا بنس ام اندازيهو تيكيت ست አለ ብላለች ዝርዝር መረጃ ነግራችኋለሁ አብራችሁኝ ነው የታዩ የዓለም አቀፍ መረጃዎችን ጉዞ እና ቪዛ ላይ ነው የምሰራው ዝርዝር መረጃውን ልንገራችሁ ዱባይ እንግዲህ አሁን የወጣው መረጃ ነው እዚህ ወደናንተ የመጣሁት ከካሌጅ ታይምስ እንዳገኘ ነው ከሆነ የካታሩን የዓለም ዋንጫ በተመለከተ 20 የሚባለውን ቲኬት ይዛችሁ ወደ ካታር የምትሄዱ ሰዎች ተጨማሪ ቪዛ ወደ ዱባይ ለመግባት የሚያስችል እንደልብ መግባት መውጣት የሚያስችል ማለት ነው የማልቲፕል ቪዛ ሰጣለው ብላለች የእንግሊዝ ከ90 ቀን ተቆይቶ የሚራዘመው ነው ተብሏል ከዚህ ውጪ ለዚህ እንግዲህ የሚሆን ክፍያም አንድ ጊዜ የሚከፈል ክፍያ 100 ድርሃም ተደርጓል ይሄን በጣም ቅናሽ ዋጋ ነውም ተብሏል ዱባይ ይሄን ያደረገችው እንግዲህ ቱሪዝሙን ለማስፋፋት እንዲሁም ደግሞ ወደ ካታር የሚሄዱ ሰዎችን ቲኬት ይቆርጡ ሰዎችን በማመን ነው እንዲሁም ከዚህ ጋር በተያይዞ ሳውዲ አረቢያም እንደዚሁ በነጻ ቲኬት የነጻ ቪዛ አዘጋጅታለች ቲኬት ቆርጠው ወደ ሳውዲ አረቢያ ለሚሄዱ ሰዎች ወደ ካታር ለሚሄዱ ሰዎች ይቅርታ ለአዲሱ የዓለም ዋንጫ ማለት ነው በቅርብ ለሚካሄደው ከወራት በኋላ ለሚካሄደው የዓለም ዋንጫ ወደ ካታር ለሚሄዱ ሰዎች 20 የሚባለውን የፊፋ ቲኬት ለቆረጡ ሰዎች ሳውዲ አረቢያ በነጻ እንደዚሁ ቪዛ እንደምትሰጥ ከቀናት በፊት መዘገቡ የሚታወቅ ነው እንዲሁም ደግሞ ዱባይ አዲሱን የቪዛ አካሄድ በቀላሉ አፕላይ ማድረግ እንድትችሉ ነግራችኋለሁ ይሄም እንግዲህ በዋናነት ገብታችሁ አፕላይ ለማድረግ ወይም ለማመልከት የምትፈልጉ የካታር የዓለም ዋንጫን ቲኬት የቆረጣችሁ ሰዎች እንዴት አፕላይ እንደምታደርጉ ልንገራችሁ ታችሁ ይሄም እንግዲህ አክሰስ ICP የሚለው ዌብ ፖርታል ላይ ገብታችሁ ማለት ነው ICP ላይ ከዛ www.icp.gov.a ላይ ገብታችሁ ነው የምታመለክቱት እዚህ ላይ እንግዲህ ስማርት ቻናልስ የሚለውን ሊንክ ትመርጣላችሁ ከዛ በኋላ ፓብሊክ ሰርቪስ የሚለውን ከዛ ውጪ ደግሞ የ20 ካርድ ሆልደርስ የሚላለ እሱን የካርድ ያላችሁ የሚለውን ትመርጡና ከዛ በኋላ አፕሊኬሽኑ ይሞላል ማለት ነው በቀላሉ የዱባይን አዲሱን በፊፋ ህግ መሰረት ቲኬት የቆረጡ ሰዎች የሚሰጠውን ቪዛ ማግኘት የምትችሉ ነው የሚሆነው ሌላው እንግዲህ የዛሬው መረጃችን የሳውዲ አረቢያ የኢትዮጵያ ኤምባሲ በሪያድ ሳውዲ አረቢያ ያወጣውን መረጃ ነው መነግራችሁ የመኖሪያ ፍቃድ ይቃማቸው ሙንተሂ ወይም ደግሞ ሊታደስ የሚችል ለሆኑ ዜጎች ዋፊዲን በሚገኘው ጀዋዛት በኩል የመውጫ ቪዛ አገልግሎት የተሰጣቸው መቀየቱም ይታወቅ ነው ይላል ይሁን እንጂ የመውጫ ቪዛው ሲሰጥ የነበረው የጀዋዛት ቢሮ የአሰራር ለውጥ በማድረጉ ምክንያት ቀደም ብሎ የነበረው አገልግሎት ለጊዜው ሊቋረጥ ይችላል ስለሆነም የአሰራር ሂደቶቹ ተስተካክለው የቪዛ አሰጣጡ ሁኔታ ወደ ነበረበት እስከሚመለስ ድረስ አገልግሎቱን የምትጠባበቁ ዜጎች በያላችሁበት ሆናችሁ በትዕግስት እንድትጠባበቁ እያሳሰብን በዚህ ጉዳይ ላይ አዲስ ነገር ሲኖር በኤምባሲው የፌስቡክ ገጽ ላይ ወደፊት የምናሳውቅ ይሆናል ይላል የኢትዮጵያ ኤምባሲ በሪያድ ሳውዲ አረቢያ ያወጣው መረጃ ነው የነገርኳችሁ ከዚህ ከሳውዲ አረቢያ ጉዞ ጋር በተገናኘ በጣም ብዙ ሰዎች ከሳውዲ አረቢያ ወደ ሀገር ቤት በመንግስት በኩል በህጋዊ መልኩ የገቡ መቆየታቸው የሚታወቅ ነው ከዚህ ጋር ተያይዞ የተለያዩ መረጃዎች በመንግስት በኩል ይወጣሉ ይሄም እንግዲህ ህጋዊ ሳይሆኑ ቀርተው ሰነድ አልባ የሆኑ ኢትዮጵያውያን በሳውዲ አረቢያ የሚኖሩ ወደ ሀገራቸው እንዲገቡ ከሳውዲ አረቢያ መንግስት ጋር በመነጋገር የተለያዩ እርምጃዎች ሲወሰዱ ቆይቷል በቀን የ3 ጊዜ ፍላይት ወይም ደግሞ በረራ እየተደረገ በጣም ብዙ ኢትዮጵያውያን ወደ ሀገር ቤት ገብቷል ይህም አጠቃላይ ኢትዮጵያን ገብተው ያልቃሉ ተብሎ የታሰበለት ወደ 102000 አካባቢ የሚጠጋ ነው በጣም ብዙ ኢትዮጵያን ሳውዲ አረቢያ ውስጥ ይኖራሉ ዶክመንት የሌላቸው በተለያየ በህገወጥ መልኩ የሚኖሩ በተለያዩ መልኩ የገቡ ከሳውዲ ወደ ሳውዲ በየመን በኩል የገቡ በሌሎችም በሊቢያ በኩል አቋርጠው የመንን መዳረሻ ማክለኛ መዳረሻ በማድረግ ዋና መዳረሻቸውን ሳውዲ አረቢያ በማድረግ የገቡ ዜጎች አሉ እንዲሁም ሳውዲ አረቢያ ውስጥ ሲኖሩ የተለያዩ ችግሮች ገጥሟቸው አሰሪዎቻቸው የሚከፍሏቸው ገንዘብ በጣም አናሳ በመሆኑ እንዲሁም ደግሞ በሚደርስባቸው የተለያዩ ጫናዎች ወጥተው ህገወጥ የሆኑም አሉ እነሱ ናቸው እንግዲህ አሁን ላይ እየተመለሱ ያሉት በተለይ ደግሞ በእስር ላይ ያሉ ሴቶችና ህጻናት ቅድሚያ እየተሰጣቸው እየተመለሱ ነው ያሉት ከዚህ ጋር ተያይዞ በጣም ብዙ ኢትዮጵያዊ አሁን ላይ ወደ አገር ቤት መግባት ቢችልም የዛኑ ያክል ደግሞ
በጎጥ መልኩ ይሄደ መሆኑን መንግስት በየጊዜው ያሳውቃል። ይሄም መቆም እንዳለበት በጣም ብዙ ሰዎች የተለያዩ አካባቢዎች በከቀናት በፊት ምንኛም ይዘገብነው የቱርክ መንግስትም ያሳወቀው ወደ 245 አካባቢ የሚጠጉ የተለያዩ ሀገር ስደተኞች ከቱርክ መነሻቸውን ቱርክ በማድረግ ቱርክን እንደ መሰላል በመጠቀም ወደ ግሪክ በመሄድ ከዛ በኋላ ግሪክ ካሉ ከሚያመቻቹ ግሪክን ደግሞ እንደዋነኛነት በመጠቀም ወደ ሌሎች አውሮፓ ሀገራት ይሄዳሉም ተብሏል። ግሪክ ያሉ ሰዎችን በመተባበር ተወክሷል። የግሪክ ሀገር መንግስትንም እንደዚሁ ወክሷል ማለት ነው የቱርክ መንግስት። እነዚህ እንግዲህ ህገወጥ የሆኑ ጉዞዎች መንግስት ሊያስቀራቸው አልቻሉም። ኢትዮጵያ ውስጥ ያሉ የኑሮ ውድነት ጫና እንዲሁም ደግሞ አሁን ላይ ያለው የሰላም ጦት የፌደራሉ መንግስትና የትግራይ ክልላዊ መንግስት ከዚህ በፊት ተቋርጦ የነበረውን ጦርነት አሁን ላይ በድጋሚ አገርሽቶ ከፍተኛ ጦርነት እየተካሄደ ነው ያለው በሰሜኒቷ የሀገሪቷ ክፍል ላይ ከዚህም ጋር ተያይዞ እንዲሁም ደግሞ ሌሎችም ጫናዎች በየቦታው ያለው የሰላም የጸጥታ ችግር ሰዎች በቀላሉ መሞት መቻላቸው ይሄም ተደማምሮ ሰዎች ውጭ ሀገራትን እንደመደረሻ አድርገው ይሄዳሉ። እኛም ደግሞ ስለያዩ ህጋዊ የሆኑ የቪዛ መረጃዎችን ነው ስንሰጥ የቆየ ነው። ከዚህ ጋር ተያይዞ እንግዲህ ሳውዲ አረቢያ ብዙ ሰው ከሳውዲ አረቢያ ወደ ሀገር ቤት ይገባል። ከሀገር ቤትም ደግሞ አቋርጠው ባህር አቋርጠው ወደ ሳውዲ አረቢያ የሚሄዱ ሰዎች ቁጥር በጣም ከፍተኛ ነው። እናንተም እንግዲህ ኤምባሲውን በማናገር ዶክመንት የላችሁ ሰዎች ሀገር ቤት መግባት የምትፈልጉ አብዛኛውን መረጃ ማግኘት ይችላልላችሁ። በኤምባሲው በኩልም የሀገር ቤት ፕሮሰሳችሁ ማድረግ ይችላልላችሁ። ምንም አይነት ዶክመንት ሳይኖራችሁ በኤምባሲው በኩል ተስተካክሎ መግባት የምትችሉ መሆኑን እኛም እናሳውቃችኋለን። ይሄንን ለማድረግ የኤምባሲውን ስልክ በመደወል ቀጠሮ ማስያዝ ይችላል። ሪያድም ጀዳም ያላችሁ የዛን አካባቢ ቆንጽላ ጽፈት ቤት ስልክ በመውሰድ ማለት ነው እኛም እንሰጣችሁ እንችላለን። ከዛ ውጪ ተራችሁ ሲደርስ በፌስቡክ በመከታተል እናንተ እንኳን የዛን አቅም ባይኖራችሁ የሌሎችን እዛ የሚኖሩ ጓደኞቻችሁን ስልክ በመውሰድ እነሱ የተከታተሉላችሁ እናንተ እየደወላችሁ የጠየቃችሁ በዛ መልኩ ስማችሁ መውጣት አለመውጣቱን ቼክ ማድረግ ትችላላችሁ። አለበለዚያ ግን እዛው ህገወጥ ናችሁ የምትቆዩበት በየጊዜው አዳዲስ ህግ ሳውዲ አረቢያ ስለሚመጣ በተለይ ደግሞ ሳውዲ ዜጎቿን ወደ ስራ የማምጣት የከተማ አርባናይዜሽን አዲስ ፖሊሲ ከተማ ተኮር አዲስ ፖሊሲ እየተጠቀመች ስለሆነ ከዚህ ጋር ተያይዞ በኋላ ላይ ጫና ሳይደርስባችሁ አሁን በጊዜ በቶሎ ወደ ሀገር ቤት እንድትመለሱ እንጠይቃለን። ፕሮሰስ የጀመራችሁ ደግሞ በትዕግስት እንድትጠባበቁ የተለያዩ መረጃዎችን በቴሌግራም ቻናላችን እንዲሁም ደግሞ በዩቲዩብ ኮሜንት ላይ ከዛ ውጪ ደግሞ ፌስቡክ ላይም በውስጥ መስመርም በኢሜይል እየመለስን ነው። በቀጣይ የተለያዩ መረጃዎችን ይዘን ወደ እናንተ ብቅ እስከምንድረስ በያላችሁበት መልካም ጊዜ ቆያችሁ።